ሰላም ሰላም ዩቲዩብ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰናል። ይሄ እንግዲህ ዛሬ ደግሞ የጆን ዳንኤልን ትላንትና የለቀቀው ሙዚቃ ቼክ እናደርግላታለን። እንደ ባለፈው ከሆነ ትራሽ ብሮ ትራሽ ለነገሩ። እስቲ ለማንኛውም አብረን እናያለን። እስቲ ይሁንላችሁ። እኔ እኮ በቃ ኦኬ። ሶ ጋይስ እሺ፣ 215000 ቪው በ18 አወር አሪፍ ነው። ኮመንት 7000 ኦ ማይ ጋድ ክሬዚ። ያረረ እሺ ሌትስ ጌት ኢት። ኢንተረስቲንግ አለ። እቺ ነገር ደስ ትላለች። እዚህ ጋ ያለውም ያምራል። ይሄ የሚሄደው እርግቦቹ ዱባይ ነው። ሁለት ዘፈን ዱባይ አወጣች ማለት ነው። ቆይ ግን እነዚህ ተጣላን ምናምን ሲሉ አልነበረ እንዴ? ቲክቶክ ላይ ደግሞ ተጣልተው የነበረ መስሎ የሚዋለፈው እሱ ሲገባ እሷ ትወጣለች፣ እሷ ስትገባ እሱ ይወጣል ምናምን። ምን ተገኝቶ ነው ዛሬ ደግሞ? ሌትስ ጌት ኢት። እኔዎሽ አንድ ላይ ቪዲዮ ሰራችሁ። ምን ነበር ያሉት ባለፈው? እንዴ እህትና ወንድም ምናምን ብለው ሲያስጨንቁን አልነበረ እንዴ? ኦኬ ዋው ካሜራ፣ ዋው መኪና፣ ሱፉም ያበደ። ለቫይራል ይህ ልጅ ባይዘው ጭንቅላት አለው። ገባኝ፣ የቪዲዮ ሁሉም ነገር ማለት ነው። ምን እንደሆነ ታውቃላችሁ? የእነዚህ ልጆች ነገር በጣም በተለይ ጆን ዳንኤል በልቶታል። ቲክቶክን ምናምን በቃ አሁን እንዴት መሰላችሁ፣ ከጃኒ ጋር ተጣልተናል ምናምን ብለው ድራማ ሲሰሩ ነበረ ቲክቶክ ላይ። እና አሁን ክሊፑ ላይ እሷ እንዳለች እስከ ተለቀቀ ሰዓት የሚያውቅ የለም ምናምን። ከዛ ሰው እንዲህ አንድ ላይ ትችላለ፣ በቃ ትችላለ። እና ደግሞ እቺ ልክ ዘፈኗ ልትለቀቅ ስትል አንድ አይፎን እና ኮመንት አድርጉልኝ ይላል። ሰው ዝም ብሎ ኮመንት ይደረድራል። ከዛ ዩቲዩብ ይህ ቪዲዮ አሪፍ ነው ማለት ነው ብሎ እይታ ላይ ያወጣላል። ጭንቅላት እና ጂጂ ምናምን እንደዛ ቲክቶክ ላይ እሪ ስትል የነበረውም ከአንተ ጋር ስክሪፕት ነው። ወይኔ ጨዋታ አቮካዶ መስላ ደግሞ እዚህ ጋር እንደተለመደው ነው። እኔ ሚውዚክ እንደውም ክሊፑ ይሻለኛል ከዘፈኑ። በእናት በቃ እውነቴን ነው። በቃ ተደጋገመ ዜማዎችም ምናምን ይሆናል። ብቻ ዘፈኑ እኔ ምንም አልመጣለኝም። ክሊፑ እንደውም ከሱ ይልቅ እያሰማ ካሜራ አንግሉ፣ አለባበስ ምናምን ቀጥታ ቡርጅ ከሊፋ ላይ። እነዚህማ ቤስት ፍሬንድ ብቻ አይደሉ።
ካሜራው ምናምን በጣም ነው የሚያምሩ ቦታው ወይኔ ዋው አንግል ዋው ዋው ካሜራማን አይታችሁታል ጽድት ነው ያለው በቃ እይተው አናውንስ አድርገዋል ከዚህ በኋላ እርግጠኛ ነኝ እቺ አቡካዶ የመሰለችዋን አለባበስ ከመኪናዋ ጋር ማሽ አድርጓት ነው ቀረጻ አሽዋቹ አሪፍ ነው ያ አይ በቃ ይበቃል ታቂ ኩርፌ በዛ እንጂ አሪፍ ነው በጣም ተመችቶናል እና እንደልኳችሁ ቫይራል እንደወጣለት ይሄ ልጅ ልክ ቪዲዮ ሊለቅ ሲል ብዙ ድራሞች ይሰራል ቲክቶክ ላይ ምናምን ይሆነ ከዛ አንድ ሰው ሾክ እንዲሆን ምናምን ብዙ አይነት ነገሮች ይሰራል ይመቸኛል ያ ጭንቅላቱ ነው አሪፍ ነው ተጠቅመውበታል እኛ ምን ተጠቀምበት እስቲ ለማንኛውም ዩቲዩብ ጆን ዳንኤል ሳቂ ኩርፌ ይሄን ይመስላል አመሰግናለሁ እዚህ ድረስ ለተከታተላችሁኝ በሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አሳውቁኝ ኮሜንት ማረጋችሁን እንዳደረሱ ላይክ ሼር ሰብስክራይብ በተረፈ